በኢትዮጵያ በጦርነቱ ምክንያት ቀድሞ ይፈጠራል ተብሎ የታሰበውን የሥራ ዕድል መፍጠር እንዳልተቻለ የሥራና ክህሎት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከጉልበት ሥራ ውጪ በሌሎች የሥራ መስኮች የውጭ ሀገር ስምሪት እንዲከናወን በአዲስ መልኩ እሰራለሁ ብሏል። መዲናው ሰይድ ተጨማሪ አላት። በኢትዮጵያ በየአመቱ 2 ሚሊዮን በላይ እድሜያቸው ለሥራ ይደረሱና ሥራ የሚፈልጉ ወጣቶች ይፈጠራሉ። ይሁን እንጂ ሀገሪቱ የምትፈጥረው የሥራ ዕድል ግን 1 ሚሊዮን ያክል ብቻ መሆኑ፣ በዚህም በየአመቱ 1 ሚሊዮን የሚጠጉ ሥራ ፈላጊዎች ሥራ እንደሚያጡ ቀድሞ የሥራ ዕድል ፈጠራ ኮሚሽን ይባል የነበረውና አሁን ላይ በሥራ ክህሎት ሚኒስቴር የተጠቃለለው ኮሚሽን መረጃ ያመለክታል። በኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ መረጃ መሰረት እድሜያቸው ከ30 ዓመት በታች የሆኑ ዜጎች ቁጥር 71% ነው። እድሜያቸው ከ18 እስከ 34 እድሜ ያላቸው ወጣቶች ቁጥር ደግሞ 25 ሚሊዮን የሚጠጋ ነው። በኦፊሴላዊ ግምት ብቻ ከ16.5 በመቶ የሚያድግ የሥራ አጥነት እንዳለ ይነገራል። የተዛነፈ የሚመስልና በፍላጎትና አቅርቦት መካከል መመጣጠን የማይታይበት የኢትዮጵያ የሥራ ገበያ ለማስተካከል በአምስት ዓመት 14 ሚሊዮን በ10 ዓመት ደግሞ ለ20 ሚሊዮን ዜጎች የሥራ ዕድል ለመፍጠር አቅዶ መንግስት ሲንቀሳቀስ ነበር። ሆኖም እቅዱን እንዳይሳካና በሀገሪቱ ያለው ጦርነትና ኮቪድ-19 እንቅፋት መሆኑን የተናገሩት በሥራና ክህሎት ሚኒስቴር የሥራና ሥራ ስምሪት ገበያ ዘርፍ ሚኒስትር ዴኤታ ንጉሱ ጥላሁን ናቸው። ጦርነቱ በፊት ኮቪድ አንድ ፈተና ሆኖ ወጥቷል። የተፈጠሩ ስራዎችን ኢንተርፕራይዞችን አምክኗል። ይህንን ለመቋቋም መንግስት ሰፋፊ እርምጃዎችን ወስዷል። ይሄ በእንዲህ እንዳለ ደግሞ የህግ ማስከበር ዘመቻው በጦርነቱ ተከትሏል። ይሄ በተለይም ጦርነቱ በተካሄደባቸው አካባቢዎች በርካታ ኢንተርፕራይዞች እንዲወድሙና እንዲከስሙ አድርጓል። ስለዚህ ከመደበኛው እቅድ ወጣ ያለ እቅድ ያስፈልጋል ማለት ነው። ያሉ ኢንተርፕራይዞችን የተጎዱ ኢንተርፕራይዞችን በማቋቋም በመደገፍ ወደ ነበሩበት የመመለስ አዳዲስ ስራዎችን የመፍጠር ተጨማሪ ስራ ነው ማለት ነው 2014 ይዞብን የመጣው። በአረብ ሀገራት በጉልበት ስራ ላይ የሚሰማሩ ኢትዮጵያውያን ቁጥር ከጊዜ ወደ ጊዜ እየጨመረ ቢሆንም በዛው ልክ የዜጎች መብት አለመከበርና ብዙዎቹ ለእስርና እንግልት መዳረጋቸው ዛሬም ድረስ ያለ እውነታ ነው። እንደ አዲስ የተዋቀረው የስራና ክህሎት ሚኒስቴር በሚቀጥሉ ጊዜያት ከጉልበት ስራ ውጪ በሌሎች የስራ መስኮች ማለትም ከዩኒቨርሲቲ የሚወጡ ተማሪዎች የውጭ ሀገር ስምሪት ተሳታፊ የሚያደርግ አዲስ ጥናት ሊያከናውን መሆኑና የተማሩ ዜጎችን ወደ አረብ ሀገራት ብቻ ሳይሆን ወደ አውሮፓና ሌሎች ክፍለ ዓለማት መላክ መቻል መብታቸውን ከማስከበር አኳያ የራሱ ሚና እንደሚጫወት በሚኒስቴር መስሪያ ቤቱ የሰራተኛ ሰሪ ዘርፍ ሚኒስትር ዴታ አሰግድ ጌታቸው ተናግሯል። በርካታ እህቶቻችን በተለይ በውጭ ሀገር በቤት ሰራተኝነት በተለያዩ ሙያዎች ሄደው የሚሰሩበት ሁኔታ አለ። ይሄ ሙሉ በሙሉ መሻሻል ያለበት ነው ብለን ነው የምናምነው። ዛሬ እቅዱን እናያለን። የአምስት ዓመት እቅድም እንደዚሁ የአስር ዓመት ፍኖተ ካርታም የወጣበት ሁኔታ አለ። ማሻሻል የሚያስፈልጋቸውን ነገሮች አይተን እናሻሽላለን። እንደ ከዚህ ቀደሙ በሌበር ብቻ የሚሄዱትን በጉልበት ስራ ብቻ የሚሄዱትን ትኩረት አናደርግም ብለን ነው የምናስበው። በርካታ ወጣቶች ከዩኒቨርሲቲ ወጥተዋል። በተለያየ ስራ በተለያየ ፕሮፌሽንስ ሰልጥኖ የወጡ ወጣቶች አሉን። እነዚህን ወጣቶች በተለያዩ የአውሮፓ ሀገሮች እንዲሁም የሰሜን አሜሪካ ሀገሮች የስራ እድል በምን መልኩ መፍጠር እንችላለን የሚል ጥናት ለማካሄድ እቅድ ይዘናል። በብልጽግና ፓርቲ የተመራው የመንግስት ምስረታ እንደ አዲስ ካደራጃቸው ሚኒስቴር መስሪያ ቤቶች ውስጥ አንዱ የስራና ክህሎት ሚኒስቴር ነው። የስራና ክህሎት ሚኒስትር ሙፈሪያት ካሚል ስለ ተቋሙ እንደ አዲስ መዋቅርና ጥራት ያለው የስራ እድል ለመፍጠርና በአሰሪና ሰራተኞች መካከል ምቹ ሁኔታ ለመፍጠር የተቋማቱ በአንድ መሰባሰብ አስፈላጊ መሆኑን ተናግሯል። ሚኒስትሩ አክለውም የሀገሪቱን ኢኮኖሚ ለማሳደግና ተወዳዳሪ እንዲሆን አዲስ የተዋቀረው ሚኒስቴር መስሪያ ቤት ትኩረት አድርጎ እንደሚሰራ ገልጿል። የኢትዮጵያ ኢኮኖሚ ማክሮ ኢኮኖሚውንም ለማረጋጋት የመግዛት አቅምን በመጨመር የስራ እድልን በመፍጠር የሚፈጠረው የስራ እድል ጥራት ያለው እጁ የተፍታታ በሀገር ውስጥም ይሁን ከሀገር ውጭ በሚኖሩ የስራ እድሎች በሰለጠነ ወይም በከፊል በሰለጠነ የሰው ኃይል እንዲመራ፣ ይህ የኢንዱስትሪ ሰላም በሰራተኞችና በአሰሪዎች መካከል የሚኖረው ግንኙነት ጤናማ ምርታማነትን የሚያሳድግ ለተጀመረው የሀገር ግንባታም ወሳኝ ሚና ያለው እንዲሆን ማድረግ ያስችላል ማለት ነው።